በግብፅ 215 ዓመት በግብፃውያን ፈርዖኖች በጭቆና በባርነት የኖሩትን ሙሴን ራእይን ምክንያት አድርገህ በሰማይ ቅዱስ ሚካኤልን በምድር ነቢዩ ሙሴን ተጠቅመህ አረጀው ስታርያም ጼው ይወከ ጼዋ ከ215 ዘመን በኋላ እስራኤልን ከግብፅ ይዘህ ወደ ኢየሩሳሌም ወጣህ። ወውሃው ከጸጋ ከለእጓለ መሕያው 215 ዓመት በባርነት ለኖሩ እስራኤላውያን ሚጠትን ነፃነትን ሰጠ። እስመ ይክህዱ ከመ ይድሩ 70 ዘመን በባቢሎን የኖሩ እስራኤላውያን 215 ዓመት በባርነት በግብፅ የኖሩ እስራኤላውያን ሚጠትን ሰጠን በረዴት ባትጎበኛቸው ኖሮ ይክዱ ነበርና ወደ አገራቸው ተመልሰው ሚጠትን ሰጥታቸው በሃይማኖት በምግባር ጸንተው ይኖሩ ዘንድ ከመይድሩ ጸንተው ይኖሩ ዘንድ ጸንተው እንዲኖሩ ጸጋህን ሰጥታቸው ሚጠትን ሰጥታቸው እያለ የብሉይን ይናገርና 70 ዘመን በባቢሎን 215 ዓመት በግብፅ የኖሩትን ብቻ ሳይሆን በሐሙስ ዕለት ወበመንፈቃ ለዕለት ትወለድ እሞለተ ወለትከ ወእድህ ውስተ መርህከ ወእትቤዝወከ በመስቀሌ ወበሞቴ ብለ ለአዳምና ለልጆቹ ለሰው ልጆች በገባው ቃል ኪዳን መሰረት ከድንግል ማርያም ተወልደህ 33 ዓመት አስተምረህ በመስቀል ላይ ተሰቅለህ ወገብረ ሰላመ በመስቀሉ ለውስተ ሰማይ ወእለ ውስተ ምድር ወዘታይትያ ለምድር ሰማዩን ምድሩን ሰባቱን መስተጻርራን ካስታረክ በኋላ በፈቃድ ነፍስን ከስጋ ለይተ በአካል ነፍስ ወደ ሲኦል ወርደ አረገው ስታርያም ጼው ይወከ ጼዋ 5500 ዘመን በሲኦል ከእግራ ጋንንት ስር በውርደት ይኖሩ የነበሩ ነፍሳትን ማርከ ከሲኦል ወደ ገነት ይዘ ወጣ። ክብርና ምስጋና ለአምላካችን። ጌታ ተወለደ፣ ታየ፣ ተገለጠ፣ ተጠመቀ፣ ምልክት አሳየን፣ ዙሮ ወንጌል አስተማረ፣ ተሰቀለ፣ ታመመ፣ ሞተ፣ ተነሳ የሚለው ታሪክ የጌታ ታሪክ እኛ የቆምንበት መሰረታችን ነው። ከአርባ ቀን በኋላ ትንሣኤውን በተደጋጋሚ እየተገለጠ ካረጋገጠላቸው በኋላ በዛሬው ዕለት ወደ ሰማይ ወጣ፣ አረገ። ከማረጉ በፊት የተናገረው ቃል አለ። እሱም ወአንትሙሰ ንበሩ ኢየሩሳሌም፣ ሀገረ ኢየሩሳሌም እስከ ተለበሱ ኃይለ ማርያም፣ ከሰማይ ተስፋ እስከሚሰጣችሁ ቅዱስ መንፈስ ከሚያድርባችሁ ከዚህ ከኢየሩሳሌም እንዳትወጡ የሚል ትእዛዝ ሰጥቷችኋል።
ያቺ ኢየሩሳሌም ተብላ የተጠራችው ቦታ ወይም ጽርሐ ጽዮን የማርያም ቤት የዛሬዋ ቤተ ክርስቲያን ምሳሌ ነው። አማኞች ከስርዓተ ቤተ ክርስቲያን ከጸሎት ከምስጋና እንዳይወጡ እንዳይሰናከሉ የተሰጠ ቃል ነው። ይህም ማስጠንቀቂያ ነው። ደቀ መዛሙርቱ እንዳይባክኑ፣ ተስፋ እንዳይቆርጡ፣ እንዳይሳሳቱ ጸንተው መጸለይ እንዲገባቸው የሰጠው ምክር ነው። ይህን ምክር ከሰጠ በኋላ ሐዋርያት እያዩት ወደ ሰማይ ከፍ ከፍ አለ ይላል። ከፍ ከፍ ከማለቱ በፊት ሐዋርያት ጥያቄ አቅርበዋል። ከቶ መቼ ነው የእስራኤል መንግስት እምትመልስልን? የስጋዊ አስተሳሰብ ነው። እሱ ስለ ሰማያዊ ጥበብ ያስተምራቸዋል። እነሱ ከምድር ፈቀቅ አላሉ። እንደ ፍልፈል ምድር እየቆፈሩ ነው። ስለ ስጋዊ ነገር ነው የሚናገር። እሱ ስለ ሰማያዊ ጥበብ ይናገራል። እነሱ ስለ ምድራዊ መንግስት፣ ስለ ስልጣን፣ ስለ ሀብት፣ ስለ ኑሯቸው ይጨነቃሉ። ኑሯችን መቼ ነው የምታስተካክል? የእስራኤል መንግስት፣ የዳዊት መንግስት ወደ እኛ የምትመልስ መቼ ነው ብለው ፖለቲካዊ ስርዓት ሳይቀር ይህን ንግግር አቅርበው ነበር። ለዚህ ንግግራቸው ጌታ በትኩረት መልስ አልሰጠም። መልስ ከመስጠት ይልቅ አሁንም ስለ ሰማያዊ ነገር ይናገራል። መንፈስ ቅዱስ ይመጣል። መንፈስ ቅዱስ በላያችሁ ባረፈ ጊዜ ያን ጊዜ ለእኔ ምስክሮች ትሆናላችሁ። የእኔ ቃል የእኔ ሀሳብ በዓለም ላይ ይሰራጫል። ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ እናንተ ምስክሮች ናችሁ። እንዲሁም ቃለ እግዚአብሔር እያደገ ሄዳል። ዋቤ ቃለ እግዚአብሔር፣ የእግዚአብሔር ቃልም እየሰፋ ሄደ። ምእመናን እየበዙ እየተባረኩ ይሄዳሉ። ቤተ ክርስቲያን ትገለጣለች። ይህን ከነገራቸው በኋላ እነሱ ትኩር እያሉ እያዩት ዋንሳ ደውቱ ባርኩም፣ እጆቹን አንስቶ ይባርካቸው ነበር። ጌታ ለአርባ ቀናት ትንሣኤውን ካረጋገጠ በኋላ ወደ ሰማይ ሲወጣ እየባረካቸው፣ እያጽናናቸው፣ እየመረቃቸው የሚሄደው ሐዋርያ ቅዱስ ጳውሎስ መርቁ እንጂ አትርገሙ ይላል። ዛሬ በኢትዮጵያ በሕዝባችን የሚመርቁ የሚባርቁ እናቶች፣ አባቶች ያስፈልጋሉ። እናቶች መርቁ፣ አባቶች መርቁ፣ ልጆች ደግሞ መመረቅ አለብን። እናት አባቱ ያልመረቀው ልጅ ሰክሰስ ሊሆን አይችልም። ለዚህ ነው ዛሬ እንደምትሰሙት በዓለም ላይ እርስ በርሱ ህዝባችን የሚባላ መራቂ ባራኪ ስለጠፋ ነው። ስለዚህ ሽማግሎች ባርኩ። ጌታ ሐዋርያትን እየባረካቸው እንደወጣ ሁሉ ይህን ስርዓት ተክሎልናል። ቡራኬ ማለት የመብዛት ምልክት ነው። ቡራኬ ማለት የመመረቅ ምልክት ነውና ጌታ ሲያርግ መርቋቸው ባርኳቸው ሄደ። እነሱ ትኩር እያሉ ያዩት ነበር ይላል ሉቃስ። ትኩር እያሉ ያዩት ነበር። እሱ ግን እየባረካቸው ሄደ።
ጌታ ስለባረካችሁ ምን ሆኑ ወተፈሱ አብየ ብሳ ደስ አላችሁ ታላቅ ደስታ ተሰማችሁ የደስታችን ምንጭ የማንነታችን መሰረት ዛሬ ወደ ሰማይ የወጣው ጌታ ኢየሱስ ክርስቶስ ስለሆነ ነው። አሁንም ምንጫችን ደስታችን እሱ ነውና ከምንጩ እንዳንወገድ ከደስታ እንዳንሸሽ ደስታ ሰጭ ወደ ሆነው ጌታ መጣበቅ ተገቢ ነውና እነሆ በዛሬው ዕለት ሁላችሁም እናቶች አባቶች ዛሬ በዓለ ሃምሳ ነው፣ ፋሲካ ነው። ግን ከእግዚአብሔር ጋር ያላችሁ ፍቅር፣ ከቤተ ክርስቲያን ያላችሁ ፍቅር በዚህ ይታወቃል። እስካሁን ድረስ በጽናት ሳትደክሙ ምንም ሳይበግራችሁ እስካሁን መቆየታችሁ ጌታ ስለባረካችሁ ነውና አሁንም አብዝቶ ይባርክልን፣ ቦታውን ይቀድስልን፣ ይባርክልን። ወአርገ ውስተ ሰማይ ወነበረ በየማነ እግዚአብሔር አቡሁ፣ ወደ ሰማይ ወጣ አረገ፣ በአባቱ ቀኝ ተቀመጠ። ቅድም መምህር እንዳስተማሩት ያረገው ክርስቶስ በአባቱ ቀኝ ተቀመጠ። ቀኝ ማለት ኃይልን ያመለክታል። የማነ እግዚአብሔር ገብረት ኃይለ፣ የእግዚአብሔር ቀኝ ኃይልን አደረገች። በጌታ በስላሴ ዘንድ ቀኝና ግራ ፊት ኋላ የሚወሰን አይደለም። ግን የኃይሉን ኃይል ለመግለጽ ስልጣኑን ለመግለጽ ከፍታውን ለመግለጽ እስካሁን ድረስ እሱን የሚያውቁት የነበረ አብሮ እየበላ አብሮ እየጠጣ እየደከመ እየሞተ እየተነሳ ያውቁት ስለነበረ አሁን ከዚያ በተለየ መልኩ በከፍታ መሆኑን ለማጠየቅ ነው። የማነ እግዚአብሔር አላለተኒ፣ የእግዚአብሔር ቀኝ ከፍ ከፍ አደረገች ይላል። ዛሬ ያረገው በአባቱ ቀኝ የተቀመጠው ወልደ ማርያም ክርስቶስ ብቻ ሳይሆን ሁላችሁም ሕዝበ ክርስቲያን፣ ሁላችሁም የመናን እናቶች አባቶች ቦታችሁ የተዘጋጀላችሁ በአብ ቀኝ ነው። እስመሃ ባህሎ ኩ አነ ህዬ ህሉ ዘየተላከኒ፣ የሚያገለግለኝ ቢኖር ለእኔ የተላላከ ያገለገለ ሰው ቢኖር እኔ ባለሁበት እርሱ በዚያ ይኖራል። ጌታ ያደረገው ለእኛ ቦታ ሊያዘጋጅ ነው። እኛም ከእርሱ ጋር በአብ ቀኝ እንድንቀመጥ ነው። ውስተ ቤተ አቡየ ብዙ ማኅደረ ቦቱ፣ በአባቴ ቤት ብዙ መኖሪያ አለ። ካዕበ እመጽእ ወነሳእክሙ፣ መጥቼ እወስዳችኋለሁ። ከመታሃሉ ምስሌ በመንግስታዊየ፣ በአባት ቤት ከእኔ ጋር ትኖር ዘንድ መጥቼ ወስዳችኋለሁ ያለ ጌታ ዛሬ ሲያርግ ቤተ ክርስቲያን መመሰረቷን እኛ መጽናታችን የሚያመልክት ቀን ነውና አሁን ለዚህ ለተመሰረተንበት ለጽናንበት ለተባረከው ጋር እንኳን አደረሳችሁ። ጌታ አምላክ እናንተን አጽንቶ እሱ የሚሳነው ነገር የለምና በእውነት እኛን ለማዳን የእኛን ስጋ ለብሶ ተዋህዶ እኛን ከጠፋንበት ነፃ አውጥቶ በአብ ቀኝ ያስቀመጠን ጌታ እሱን የሚያክረው የሚሳነው ነገር የለም። ሊቁ ቅዱስ ያሬድ ሲገልጥ ኢኮነኬ መንክር ለነዳቂ ለማደረ ቤቱ አበዛ ነጸ፣ እግዚአብሔር የሚሳነው ነገር የለም። አንድ ግንበኛ ሐናጺ በሰራው ቤት ገብቶ ለማደር መብት አለው እንዳለ ሁሉ ምስጢረ ሥጋዌን ሲገልጥ እሱም እኛን ሰሪያችን እጁ ሰራችን ብሎ ነቢዩ እንደተናገረው እርሱ በሰራው ስጋ ገብቶ ለማደርና ያን የሞተውን ስጋ በእኛ ስጋ አድሮ
ለማንጻትና ለመቀደስ ለማንሳት የሚሳነው ነገር የለምና አሁን እኛን ከፍጥረታት ሁሉ ወዶ አክብሮ እኛን አልቆ ከፍ ከፍ ስላደረገን አሁንም ጌታ አምላካችን ስሙ የተባረከ ይሁንልን። ይህን ቦታ ያክብርልን። እንደተነገረው ታሪካዊ ቦታ ነው። ይህን ሰርተው ያለፉ አባቶቻችን እናቶቻችን የተባረኩ ናቸው። ደግሞ አሁን ጠብቀው ታሪክ ያቆዩ ደግሞ የበለጠ ዋጋ ይገባቸዋልና ቦታውን ተንከባክባችሁ በቅርስነት በቀዳሚነት በታዋቂነቱ ያቆያችሁ እግዚአብሔር ሁላችሁን ይባርካችሁ። በዚህ አካባቢ ያላችሁ ምእመናን ጸሎታችሁን ይስማልን እግዚአብሔር፣ አገልግሎታችሁን ይቀበልልን፣ ውስተ ሰማይ ያሳርግልን። በዚህ ቦታ የሚቀርበው ጸሎት ምስጋና፣ የሚሰዋው መስዋዕት ለካህናት አስበክነትን ለምእመናን ፍቅር አንድነት የሚያሰጥ ያድርግልን። ያዘኑትን ያጽናናልን። ያረፉትን ነፍሳቸውን ይማርልን። ለሕዝባችን ለሀገራችን ለኢትዮጵያ በረከትን ሰላምን ያድልን። ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት አባታችን አድኅኖ አርእስቲከ ቅድመ እግዚአብሔር አምላክን በደብዙ ሊቀባ በአንድ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛ የሚሆንካት ቅድስት ቤተ ክርስቲያን ጠብቃት፣ ለነገስታትና ለመኳንንት ለንጹሕ ወገንና ለተመረጠ ሕዝብ ማደሪያ ትሆን ዘንድ የጠራት በዚች ቅድስት ቤተ ክርስቲያን መታችሁ ተሰብስባችሁ የጸለያችሁ የጌታችን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙ የጠጣችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በመጣውም ይጠብቃችሁ ለዘላለሙ። ኩን ፍትሐነ ወንጹሐነ የረሴን የረሴ ክሙድ ለዋነ ለመንግሥተ ሰማያት እግዚኦ መሐረነ ክርስቶስ ንበል። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። ከማሁ በእንተ ዝትነ ማርያም መሐረነ ክርስቶስ ንበል። በእንተ ዝትነ ማርያም በእንተ ዝትነ ማርያም መሐረነ ክርስቶስ። በእንተ ዝትነ ማርያም መሐረነ ክርስቶስ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ሆነ። ንስሐን የሚቀበል ኃጢአትን ይቅር የሚል ጌታ የኔንም የእናንተንም በደል ያስተሰርይልን። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ያሉ አሜን። እግዚአብሔር ይባርከኝ።
Yeah.